የሱዳን ጠቅላይ ሚኒስትር ረጅም ጊዜ በወሰደው በሕዳሴው ግድብ ውዝግብ ላይ ለመወያየት ኢትዮጵያና ግብጽን ጋበዙ። ከጽፈት ቤታቸው በወጣው መግለጫ መሰረት ጠቅላይ ሚኒስትር አብደላ ሐምዶክ ሀገራቱ ከስምምነት ከመድረሳቸው አስቀድሞ የግድቡ ግንባታ እየተፋጠነ መሆኑ አሳስቧቸዋል። የሶማሊያ ፕሬዝዳንት መሐመድ አብዱላሂ መሐመድ ስልጣናቸው ለሁለት ዓመት ማራዘም የሚያስችል አወዛጋቢ ህግ መፈረማቸው ተሰማ። ባለፈው የካቲት ወር የስልጣን ዘመናቸው ያበቃው ፕሬዝዳንት መሐመድ እርምጃ ያለማቀፉ ማህበረሰብ የማቀብ እንጥላለን ማሳሰቢያ ችላ ያለ ነው ተብሏል። ዩናይትድ ስቴትስ ወታደሮቿን ከአፍጋኒስታን ልታወጣ መሆኑን አመለከተች። በቅዷም ላይ ከሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባላት ጋር እንደምትመክርበት ገልጻለች። ወታደሮቿ ወደ አፍጋኒስታን የገቡት በጎርጎሮሳዊ 2001 ዓ.ም መስከረም 11 ቀን አሜሪካ ላይ የደረሰውን የሽብር ጥቃት ተከትሎ ነው። ዜናው በዝርዝር። የሱዳን ጠቅላይ ሚኒስትር ረጅም ጊዜ በወሰደው በሕዳሴው ግድብ ውዝግብ ላይ ለመወያየት ኢትዮጵያና ግብጽን መጋበዛቸውን ጽፈት ቤታቸው አመለከተ። የጠቅላይ ሚኒስትር አብደላ ሐምዶክ ጽፈት ቤት ባወጣው መግለጫ ሐምዶክ የግብጽ አቻቸው ሙስጠፋ ማድቡሊንና የኢትዮጵያን ጠቅላይ ሚኒስትር አብይ አህመድን በቀጣይ 10 ቀናት ውስጥ ተገናኝተው የሕዳሴው ግድብ ላይ የተደረጉ ድርድሮችን እንዲገመግሙ መጋበዛቸውን አስተውቋል። ትናንት ምሽት የወጣው መግለጫ ሐምዶክ ሀገራቱ ከስምምነት ከመድረሳቸው አስቀድሞ የግድቡ ግንባታ እየተፋጠነ መሆኑን እንዳሳሰባቸው፣ ለዚህም ስራ ከመጀመሩ በፊት በአፋጣኝ አንዱ ላይ መድረስ እንደሚፈልጉ አመልክቷል። የታቀደው የሶስቱ ሀገራት መሪዎች ስብሰባም በቪዲዮ የሚካሄድ እንደሚሆን ተገልጿል። ኢትዮጵያ የአፍሪካ ህብረት የወቅቱ ሊቀመንበር በሆነችው በኮንጎ መሪነት ሶስቱ ሀገራት ግድቡን አስመልክተው ከተወያዩ በኋላ ስለቀጣዩ ሙሌት አስፈላጊ መረጃዎችን ለመስጠት ዝግጁነቷን ብትገልጽም ሱዳንና ግብጽ እንዳልተቀበሉት ይታወሳል። ግድቡን አስመልክቶ በተፋሰሱ ሀገራት መካከል ያለው ውጥረት፣ በተለይ ሱዳን ከግብጽ ጋር ያላት ግንኙነት መሻሻል ከጀመረ ወዲህ እየከረረ መምጣቱን አጃንስ ፍራንስ ፕረስ በላከው ዜና ጠቅሷል። የሶማሊያ ፕሬዝዳንት መሐመድ አብዱላሂ መሐመድ ስልጣናቸውን ለሁለት ዓመት ማራዘም የሚያስችል አወዛጋቢ ህግ መፈረማቸው ተሰማ። የመንግስት የሆነው ራዲዮ መቃድሾን የጠቀሰው የፈረንሳይ የዜና ወኪል ዘገባ እንደሚለው ፎርማጆ በሚለው ቅጽል ስማቸው የሚታወቁት ፕሬዝዳንት መሐመድ የስልጣን ጊዜያቸውን የሚያራዝመውን ህግ የፈረሙት የሀገሪቱ ልዩ የምርጫ መመሪያ በምክር ቤት በሙሉ ድምጽ ማለፉን ተከትሎ ነው። በትናንትናው ዕለት የሶማሊያ ታህታይ ምክር ቤት ምርጫ ማካሄድን አስመልክቶ ለወራት ሲወዛገብ ከቆየ በኋላ ባለፈው የካቲት ወር አብቅቶ የነበረውን የፕሬዝደንቱን ስልጣን ለማራዘም ድምጹን ሰጥቷል። ሆኖም የሴኔቱ አፈ ጉባኤ እርምጃው ይህ ህገ መንግስታዊ መሆኑንና ህግ ሆኖ ከመፈረሙ በፊትም ለላላይ ምክር ቤቱ አልቀረበም በማለት ተቃውመዋል። አፈ ጉባኤው አብዲ ሐሺ አብዱላህ ያክለውም ድርጊቱ ሀገሪቱን ወደ ፖለቲካ አለመረጋጋት ሊከታት እንደሚችል፣ የደህንነት ስጋትን እንደሚያስከትል እንዲሁም ሌሎች ያልተጠበቁ ሁኔታዎችንም ሊፈጥር እንደሚችል ተናግረዋል። ፕሬዝዳንት መሐመድና የአምስቱ የሶማሊያ ከፊል ራስ ገዝ ፌዴራል ግዛት መሪዎች በመስከረም ወር ባለፈው ጎርጎሮሳዊ ዓመት መጨረሻና በአዲሱ 2021 ዓ.ም መባቻ ገደማ የፓርላማና የፕሬዝደንት ምርጫውን በቀጥታ ለማካሄድ ከስምምነት ደርሰው ነበር። ሆኖም ምርጫው እንዴት ይካሄድ በሚለው ላይ በተፈጠረው አለመግባባት ስምምነቱ ፈርሷል። ዓለም አቀፉ ማህበረሰብ በተደጋጋሚ ሶማሊያ ምርጫ እንድታካሄድ ግፊት ሲያደርግ ቆይቷል። የፕሬዝደንቱ እርምጃ ማዕቀብ የመጣል ስጋትን ከግምት አለማስገባቱን የአዣንስ ፍራንስ ፕረስ ዘገባ ጠቁሟል። ዩናይትድ ስቴትስ ወታደሮቿን ከአፍጋኒስታን ልታወጣ መሆኑን አመለከተች። ዋሽንግተን ወታደሮቿን የምታወጣውም አፍጋኒስታን ከዘመተው ከሰሜን አትላንቲክ የጦር ቃል ኪዳን ኔቶ ኃይል ጋር በተቀናጀ እንደሚሆን ማስታውቃለች። የአሜሪካን የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና የመከላከያ ሚኒስትሩ ሊዮድ አውስቲን 30 አባል ሀገራት ካሉት ኔቶ ከፍተኛ ባለስልጣናት ጋር የአሜሪካ ወታደሮች አፍጋኒስታን የገቡበት 20ኛ ዓመት ሲሞላው የሚወጡበት እቅድ ላይ መወያየታቸውን አሶሲየትድ ፕረስ ዘግቧል።
የዩናይትድ ስቴትስ ወታደሮች ወደ አፍጋኒስታን የገቡት በጎርጎሮሳዊ 2001 ዓ ም መስከረም 11 ቀን አሜሪካ ላይ የደረሰውን የሽብር ጥቃት ተከትሎ ነው። የካቡል ነዋሪዎች የአሜሪካን ወታደሮች ከሀገራቸው የመውጣት ዜናን ከሰሙ በኋላ አንዳንዶች የሰላም ተስፋ፣ ሌሎች ያለመረጋጋት ስጋት እንዳላቸው እየገለጹ ነው። አሜሪካውያን ለአፍጋኒስታን ያለባቸውን ኃላፊነት ገና አላሟሉም። በአፍጋኒስታን ጠንካራ መንግስት መኖሩን ማረጋገጥ፣ የህግ የበላይነትን እንዲሁም ዲሞክራሲ መስፈኑን፣ ከዚህም ሌላ ህዝቡ ከሌላ ሀገር ያለበትን ጣልቃ ገብነት፣ ሽብርን አስመልክቶ ያለው ስጋትና ያደንዛዥ እጽን መቆጣጠርን አላረጋገጡም። እናም ዩናይትድ ስቴትስ እነዚህ ኃላፊነቶችን እስክታሟላ ድረስ ከአፍጋኒስታን መውጣት የለባትም። ሁሉም ህዝብ የሚፈልገው ብቸኛው ነገር ሰላም ነው። ሆኖም የውጭ አገር ወታደሮች እዚህ ካሉ ሰላምን በአፍጋኒስታን ማረጋገጥ የሚቻል አይሆንም። እዚህ መኖራቸው ችግር መፍጠሩን ይቀጥላል። አድማጮች የምትከታተሉት የዶች ቨለ ዲደብሊውን ዜና ነው። ዴንማርክ ያልተለመደ የደም መርጋት ያስከትላል የተባለውን የአስትራዛኒካ የኮቪድ-19 ክትባት በሀገሯ እንዳይሰጥ መወሰኗን ይፋ አደረገች። የሀገሪቱ የጤና ሚኒስትር ሶረን ብሮንስቶም ክትባቱ አስከተለ የተባለው የጤና እክል አሳሳቢ እንደሆነ አመልክተዋል። ክትባቱን ያዘጋጀው የእንግሊዙ አስትራዛኒካ ኩባንያ የዴንማርክ የጤና ተቋም ያሳለፈውን ውሳኔ እንደሚያከብር አስታውቋል። ሆኖም አስፈላጊ መረጃዎች ለሚመለከተው የዴንማርክ ባለስልጣን መስሪያ ቤት ለማቅረብ እንደሚተባበር ገልጿል። ዴንማርክ ከመላው የዓለም ሀገራት የአስትራዛኒካ የኮቪድ-19 ክትባትን ሙሉ ለሙሉ ያለመጠቀም ውሳኔን ያሳለፈች የመጀመሪያ ሀገር ሆናለች። ጣሊያን በበኩሏ ዜጎቿ ይህን ክትባት ለመውሰድ ፈቃደኛ እንዳልሆኑ ዛሬ አስታውቃለች። ይህ በእንዲህ እንዳለም አውሮፓ ውስጥ አንዳንድ ሀገራት በኮቪድ-19 ወረርሽኝ መዛመት ምክንያት ጥለውት የነበረውን የእንቅስቃሴ እገዳ ቀስ በቀስ ማንሳት መጀመራቸውን እያሳወቁ ነው። ዴንማርክ፣ ስዊዘርላንድ እና ሉክሰምበርግ ቀዳሚዎቹ ሆነዋል። ዴንማርክ ለአውሮፓ ሀገራት ዜጎች የኮሮና ምርመራ ውጤትን መሰረት ያደረገ ጉዞ ከሳምንት በኋላ መፍቀድ እንደምትችል ስትገልጽ፣ ሉክሰምበርግ የክትባት ፓስፖርት ለያዙ በሯ ክፍት እንደሚሆን አስታውቃለች። ስዊዘርላንድ ምግብ ቤቶችና የስፖርት ማዘውተሪያ ስፍራዎች ከመጪው ሳምንት ጀምሮ እንደሚከፈቱ ገልጻለች። ሲኒማና ቲያትር ቤቶችም የሚከፈቱ ሲሆን ከቤት ውጪ ለሚዘጋጅ ማናቸውም የመዝናኛ ዝግጅት እስከ 100 ሰው፣ በቤት ውስጥ ደግሞ እስከ 50 ሰው መገኘት እንደሚችሉ ተገልጿል። በተቃራኒው በመጀመሪያው የኮቪድ-19 ወረርሽኝ ወቅት የተሻለ ጥንቃቄ በታየባት ጀርመን አሁን በተዋሲው የሚያዙ በመበርከታቸው ጠንካራ የእገዳ እርምጃ እንዲወሰድ መራሒተ መንግስት አንጌላ መርክል እየጠየቁ ነው። የኢራን ፕሬዝዳንት ሀገራቸው በኒውክሌር መርሃ ግብሯ ዩራኒየምን 60% ለማበልጸግ የወሰነችው ዋነኛ ተቀናቃኟ እስራኤል ናታዝ በሚገኘው ተቋሟ ላይ ላደረሰችው የኒውክሌር ሽብር ጥቃት አጸፋ መሆኑን አመለከቱ። ኢራን ይፋ ያደረገችው አፋጣኝ ውሳኔ በአረቡም ሆነ በምዕራቡ ዓለም ስጋት ማስከተሉን መረጃዎች ያሳያሉ። የአውሮፓ ሀያላን የሆኑት ብሪታንያ፣ ፈረንሳይና ጀርመን የቴህራን ውሳኔ በተለይ በጎርጎሮሳዊ 2015 ዓ.ም የኒውክሌር መርሃ ግብሯን አስመልክቶ የተደረሰውን ስምምነት ዩናይትድ ስቴትስን አካቶ ውይይት በተጀመረበት በዚህ ወቅት መደረጉን አሳዛኝ ብለውታል። የቀድሞው የአሜሪካን ፕሬዝዳንት ዶናልድ ትራምፕ ከስምምነቱ ሀገራቸውን ማስወጣታቸው ይታወሳል። የስምምነቱ አካል እንደሆኑ የዘለቁት ብሪታንያ፣ ፈረንሳይና ጀርመን በኢራን የናታዝን ተቋም ላይ የደረሰውን ጥቃት አስመልክቶም በማናቸውም ወገን ቢሆን የሚፈጸም አባባሽ እርምጃ ተቀባይነት የለውም በማለት አጣጥለዋል። ሳውዲ አረቢያ በበኩሏ የኢራን ውሳኔ ስጋት እንዳሳደረባት በመግለጽ እንዲህ ያለው ውሳኔና እርምጃ ሰላማዊ የኒውክሌር መርሃ ግብር ተደርጎ አይወሰድም ብላለች። ቴህራን ችግሩን ማባባሱን ወደ ጎን ብላም ከምዕራባውያኑ ጋር በተጀመረው አዎንታዊ ድርድር መቀጠል እንደሚኖርባት አሳስባለች። የኢራን ፕሬዝዳንት ሐሰን ሮሃኒ ትናንት ይህን ለሀገራቸው ምክር ቤት በገለጹበት ንግግራቸው በድርድሩ ጊዜ እጃችን ባዶ እንዲቀር ይፈልጋሉ፣
ይፈልጉ ነበር ሆኖም ግን እጃችን ሙሉ ነው ሲሉ የሀገራቸውን ዝግጅት ገልጸዋል። የዩናይትድ ስቴትስ የዋይት ሃውስ ቃል አቀባይ ጄም ፕላስኪ በበኩላቸው ቴህራን ተንኳሽ ያሏትን ውሳኔ ይፋ ማድረጓን ሀገራቸው በዋዛ እንደማታየው አስታውቀዋል። First we take seriously Iran's provocation. በመጀመሪያ የኢራንን ተንኳሽ የሆነ ዩራኒየምን 60% የማበልጸግ መግለጫ በዋዛ እናየውም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አምስቱ ቋሚ አባላት ቻይና፣ ሩሲያ፣ ፈረንሳይ፣ ብሪታንያና አሜሪካ እንዲሁም ጀርመን ይህን ለማውገዝ በጋራ መቆም አለባቸው። ይህ እርምጃ ኢራን የኒውክሌር ውይይቶችን ከመርት ወስዳቸዋለች ወይ? እንዲሁም ወዳጠቃላይ የጋራ የድርጊት እቅዱ በጋራ የመመለስ አስፈላጊነት ላይ አጽንኦት መስጠት ያስፈልጋል ወይ የሚሉ ጥያቄዎችን ያስነሳል። ኢትዮጵያ ብሔራዊ ምርጫ ቦርድ ወቀሳም የሐጫሉ ተጠርጣሪ ገዳዎችና የናቶ ጆዋር የፍርድ ቤት ውሎ የናቶ ስብሃት ነጋ የክስ ሂደት እንዲሁም የካፒታል ረቂቃዎች በኢትዮጵያ የህዝብ ተወካዮች ምክር ቤት ያልናቸውን አራት ርዕሶች ያስተነትናል። የዛሬው ዜና መጽሔት በዚሁ ቀደም ተከታተል ይሰማሉ። የኢትዮጵያ ብሔራዊ ምርጫ ቦርድ በመጪው ግንቦት ለሚደረገው ምርጫ ዝግጅት የፌደራሉንም ሆነ የክልል መንግስታት ትብብር እንደነፈጉት በድጋሚ አስታወቀ። የቦርዱ ባለስልጣናት ዛሬ ከተቋሚ ፖለቲከኞች ጋር ባደረጉት ውይይት እንደገለጹት የፌደራልና የክልል መንግስታት ጸጥታን እንዲያስከብሩ፣ የምርጫ ጣቢያዎችን፣ የቁሳቁሶች አቅርቦቶችና ስርጭቶችን እንዲያመቻቹ ቦርዱ በተደጋጋሚ ለሚያቀርበው ጥያቄ ተገቢውን መልስ አይሰጡም። ቦርዱ ትብብር በመነፈጉ ምክንያት እስካሁን መክፈት ከሚገባው 48000 የምርጫ ጣቢያዎች የከፈተው 25000 ብቻ ነው። የቦርዱ ባለስልጣናት ከዚህ ቀደምም ተመሳሳይ ወቀሳ አሰምተው ነበር። ይሁንና ወቀሳ ከመደጋገም ባለፍ መፍትሄ ስለመጠቆማ ለመጠቆማቸው የተዘገበ ነገር የለም። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ውይይቱን ተከታትሎ የሚከተለውን ዘገባ ልኮልናል። ከመራጮች ምዝገባ ጋር በተያያዘ ትኩረት አድርጎ በተካሄደው ምክክር የቦርዱ ሰብሳቢ ወይዘሪት ብርቱካን ምዲቅሳ የመጓጓዣ እጥረትና ዋጋ ንረት፣ በተለያዩ ቦታዎች እየተፈጠሩ ያሉ ግጭቶች፣ የመንግስት አካላት ተባባሪ አለመሆናቸው ከተጠቀሷቸው ችግሮች ጥቂቶቹ ናቸው። በስደተኞች ካምፕና በመከላከያ ሰራዊት ልዩ የምርጫ ጣቢያዎች ለማቋቋም የተደረገ ጥረትም እንዳልተሳካ ገልጿል። ከክልል መንግስታት አካባቢ የመጣው ትብብር በቂ ስላልነበረ እነዚህ የተፈናቃይ ጣቢያዎች ሊከፈቱ አልቻሉም። እስካሁን ድረስ ከሚሊተሪ ማቋያ የደረሰን ነገር ምንድነው? የት የመከላከያ ሰራዊት አባላቶቻችን እንደሚገኙና ጣቢያ ሊቋቋሙላቸው እንደሚገባ መረጃው በተወሰነ ደረጃ ከመከላከያ ሚኒስቴር ደርሶናል። ሆኖም ግን ምንድነው ሲቪሊያን ምርጫ አስፈጻሚዎች ወደ የካምፕ እየላክን ልናስፈጽም እንችልበት ነገር የለም። ስለዚህ ከየካምፖቹ ወይም ከየሚሊተሪ መቆያ ቦታዎቹ በአስፈጻሚነት ሊሰማሩ የሚችሉ ሰዎችን ዝርዝር እንዲያመጡ እንዲልኩልን ለመከላከያ በተደጋጋሚ ጽፈን ምላሽ አላገኘንም። ከዛም የተነሳ በሚሊተሪ ተቋማት ሊቋቋሙ የነበሩት የልዩ የመራጮች ጣቢያዎች ሊቋቋሙ አልቻሉም ማለት ነው። በዝርዝር በተጠቀሷቸው ምክንያቶች እስካሁን በአገሪቱ ከመያስፈልጉ የምርጫ ጣቢያዎች ግማሽ ያህሉ እንዳልተከፈቱና በሶማሌና አፋር ክልሎች ደግሞ ምንም አይነት የምርጫ ጣቢያ አለመከፈታቸውን የጠቀሱት ወይዘሪት ብርቱካን ማብራሪያቸውን ሲቀጥሉ የጸጥታን ነገር በተመለከተ ከዚህ ቀደምም በነበሩን ስብሰባዎች የገለጽኩት ይመስለኛል። አንደኛ በኦሮሚያ ክልል ምራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ቄለም በየጊዜው ፍሌር የሚያደርጉ የግጭት ሁኔታዎች እንዳሉ ይታወቃል። በእንደዚህ አይነት ሁኔታ የምርጫ ቦርድ ምንም እንዳልተፈጠረ ወይም ምንም ችግር እንደሌለ አድርጎ የመራጮች ምዝገባን ሂደት መቀጠል አልቻለም፣ አልፈለገም። ይሄ እንግዲህ ስልጠናን ያካትታል፣ የምርጫ አስፈጻሚዎችን ማሰማራት ያካትታል፣ የቁሳቁስ ስርጭትን ያካትታል፣ ጣቢያዎችን መክፈት ያካትታል ማለት ነው። ስለዚህ ይህን በተመለከተ ያደረግነው ነገር ምንድን ነው? የፌዴራል የህግ አስፈጻሚ ኤጀንሲዎች ችግሩ ጎልቶ የሚታይባቸውና ለምርጫ ማስፈጸም አስቸጋሪ ናቸው የሚባሉትን ለይታችሁ
ከዚህ አራት ዞን ውስጥ ካሉት ምርጫ ክልሎች ውስጥ የትኞቹ እንደሆኑ ለይታቸው አሳውቁን በሚል ገና የምርጫው ሂደት ከመጀመሩ በፊት እየጠየቀን ነበር የቆየ ነው። የፌደራል የጸጥታ መስሪያ ቤቱ በተደጋጋሚ ደብዳቤ ተጽፎለታል ምላሽ አልሰጠንም። በተቃዋሚ ፓርቲዎች በኩልም አሁንም እስር ወከባው እንዳልቆመ የምርጫ ጣቢያዎች እንዳልተከፈቱ ገዢው ፓርቲ በተከሰዋቸው የተለያየ ቦታዎች ምርጫ እንዳይካሄድ እንቅፋት እየሆነ እንደሆነ በመረጃት ገልጿል። ከተሳታፊዎቹ የባልደራስ የፖለቲካ ዘርፍ ኃላፊ አቶ ጌታነህ ባልቻ ለዲደብሊው ተከታዩን ብለዋል። እንደተነሳው 48000 ምርጫ ጣቢያ አካባቢ መከፈት ነበረበት። አሁን ወደ 5000 አካባቢ ተከፍቷል ነው። ወደ 22000 ምርጫ ጣቢያዎች አካባቢ እንዳልተከፈቱ ነው ዝም ብሎ ሲምፕል ማቴማቲክስ ራፍሊ የሰራሁት ነውና ይሄ ነው እንግዲህ አንዱ ምክንያት የሚያነሱት የተለያየ ነገር አንስተዋል። ለችግር የሆነባቸው አንደኛ የጸጥታ ችግር ነው። ሌላኛው ደግሞ የሎጂስቲክስ ኤንድ ጸጥታ ጉዳይ ጋር በተያያዘ መንግስት ደግሞ መረጃ በአግባቡ ማቅረብ አለመቻሉና መሰል ጉዳዮችን ነው እንግዲህ ምርጫ ቦርዱ ለመድረኩ ለማቅረብ ሞከረው። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም። የፌደራሉ ከፍተኛ ፍርድ ቤት በአርቲስት ሃጫሉ ሁንዴሳ ግድያ የተጠረጠሩ ሁለት ተከሳሾችን የመከላከያ ምስክር ቃል አድምጧል። አንደኛ ተከሳሽ ጥላሁን ያሚና ሁለተኛ ተከሳሽ ከበደ ገመቹ እያንዳንዳቸው ሁለት ተከታታይ ምስክሮችን አቀርበዋል። ከዚህ ቀደም በዋስ የተለቀቀው ሶስተኛው ተከሳሽ አብዲ አለማየሁ ዛሬ ያቀረባቸውን ተከላካይ ምስክሮች ለማድመጥ የችሎት ሰዓት ተጠናቋል በሚል ተለዋጭ ቀጠሮ ተሰጥቷል። በሌላ በኩል በእናቶ ጀዋር መሐመድ ክስ የአቃቤ ሕግ የምስክሮች ቃል አሰማም ላይ የቃል ክርክር ለማድረግ ዛሬ አስቻለው የፌደራል ጠቅላይ ፍርድ ቤት የተከሳሾች ጠበቆች እስከዛሬ መጥሪያ አልደረሰንም በማለታቸውና ተከሳሾች ከማረሚያ ቤቱ ይቀርቡበታል በተባለው ፕላዝማ ባለመስራቱ ተለዋጭ ቀጠሮ ተሰጥቷል። የአዲስ አበባ ወኪላችን ስዩም ጌቱ ዝርዝር ዘገባ አለው። የፌደራል ከፍተኛ ፍርድ ቤት ለደታ ምድብ የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ምርመራ ችሎት በአርቲስት ሃጫሉ ሁንዴሳ ግድያ ተጠርጥረው ከተከሰሱት ዛሬ የሁለቱን ተከላካይ ምስክሮች ቃል አድምጧል። ፍርድ ቤቱ ከዚህ ቀደም መጋቢት 21 ቀን 2013 ዓ.ም በዋለ ችሎት ሶስተኛ ተከሳሽ አብዲ አለማየሁን በ10000 ብር የዋስ መብት ተለቀው ጉዳዩን ከውጭ ሆኖ እንዲከታተል በሽብር የተመሰረተበት ክስም በ1996 በወጣው የወንጀል ህግ አንቀጽ 443 ዝባር 1 መሰረት እንዲጠየቅ ብይን ሰጥቶ ነበር። ለቱ አንደኛና ሁለተኛ ተከሳሾች በማረሚያ ቤት እንዲቆዩ ያዘዘው ፍርድ ቤቱ አንደኛ ተከሳሽ ጥላሁን ያሚና ሁለተኛ ተከሳሽ ከበደ ገመቹን ጨምረው ከአንደኛ እስከ ሶስተኛ ያሉ ተከሳሾች ለዛሬ በተያዘው ተለዋጭ ቀጠሮ ተከላካይ ምስክሮች ካላቸው እንዲያቀርቡ ነበር መዝገቡ ያደረው። በዚሁ መሰረት ዛሬ በአዲስ አበባ ያስቻለው የፌደራሉ ከፍተኛ ፍርድ ቤት ለደታ ምድብ ችሎት የተከሳሾቹን ተከላካይ ምስክሮች ሲያደምጥ ውሏል። በአንደኛው ተከሳሽ ጥላሁን ያሚ በኩል ሁለት ተከላካይ ምስክሮች የቀረቡ ሲሆን በተከሳሾች ጠበቃ በአቃቤ ሕግ ተወካይና በችሎቱ በተሰየሙ ዳኞች መደበኛና መስቀለኛ ጥያቄዎች ቀርቦላቸው አከራክሯል። ሁለተኛ ተከሳሽ ከበደ ገመቹ በበኩሉ ካቀረባቸው ሶስት ተከላካይ ምስክሮች የሁለቱ የምስክሮች ቃል ተደምጧል። በሶስተኝነት የቀረበው ምስክር ግን በጠበቆቻቸው ጥያቄ ሳይመሰክር እንዲቀር ተጠይቆ ፍርድ ቤቱም ይህንኑን ተቀብሎታል። በተከላካይ ምስክሮች አሰማም ሂደት ላይ የአቃቤ ሕግ ተወካይና የተከሳሾች ጠበቃ ሊጠየቅ ይገባል የተባሉ በርካታ የሕግ ሂደቶች ላይ ተከራክረው ችሎቱ ብይን ሰጥቶባቸዋል። አብነትም በአቃቤ ሕግ ተወካይ ጠበቃው ለምስክሮቹ ጥያቄ ሲዘነዝሩ በግምት እንዲመልሱ መጠየቅ እንደሌለባቸው፣ ለምላሽ የቀረቡ ጥያቄዎች መጠየቅ እንደሌለባቸውና የአቃቤ ሕግ ስራዎችን የሚያጣጥሉ ቃላትን መጠቀም የለባቸውም የሚል አቤቱታ ቀርበው ፍርድ ቤቱም በማስጠንቀቂያ አልፎታል። ከማረሚያ ቤት ውጪ የሚገኘው ሶስተኛ ተከሳሽ አብዲ አለማየሁ ዛሬ ያቀረባቸው ሁለት ተከላካይ ምስክሮች ለማድመጥ የችሎት ሰዓት ተጠናቋል በሚል ፍርድ ቤቱ ይህንኑን ለማድመጥ ለሚያዝያ 15 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። አንደኛ ተከሳሽ ጥለያሚ በአቃቤ ሕግ የተከሰሰበት ሽብርተኝነትን ለመከላከልና ለመቆጣጠር በወጣ አዋጅ ቁጥር 1176 ዝባር 2012 አንቀጽ 3ን በመተላለፍ ወንጀል ፈጽመዋል በተባለው መሰረት የቀረቡበት ማስረጃዎች በቂ ሆኖ ማግኘቱን ፍርድ ቤቱ የካቲት 18 ቀን 2013 በዋለው ችሎት ብይን አስተላልፎበታል። ሁለተኛ ተከሳሽ ከበደ ገመቹና ሶስተኛ ተከሳሽ አብዲ አለማየሁ ግን የወንጀሉ ተባባሪ በመሆናቸው ክሳቸው እንዲሻሻል ፍርድ ቤቱ ማዘዙ
መያዙም አይዘነጋም። በሌላ በኩል በእና አቶ ጀዋር መሐመድ ክስ ያቀብ ህግ የምስክሮች ቃል አሰማም ላይ የቃል ክርክር ለማድረግ ዛሬ ያስቻለው የፌደራል ጠቅላይ ፍርድ ቤት የተከሳሾች ጠበቆች እስከዛሬ መጥሪያ አልደረሰንም በማለታቸውና ተከሳሾች ከማረሚያ ቤቱ ይቀርቡበታል የተባለው ፕላዝማ ባለመስራቱ ተለዋጭ ቀጠሮ ተሰጥቷል። ከዚህ ቀደም በልደታ ምድብ ያስቻለው የፌደራል ከፍተኛ ፍርድ ቤት አቃቤ ህግ ምስክሮቼ ከመጋረጃ ጀርባ ስማቸውም ሳይጠቀስ የምስክርነት ቃላቸውን ለሰጠው ይገባት ሲል ያቀረበውን ጥያቄ ውድቅ ማድረጉን ተከትለው ነው አቃቤ ህግ ጉዳዩን በይግባኝ ወደ ጠቅላይ ፍርድ ቤት ወሰደው። በዚሁ ላይ ዛሬ ተከሳሾች ከማረሚያ ቤት በፕላዝማ በሚሳተፉበት የቃል ክርክር ለማድረግ ቀጠሮ ሰጥተው የነበረው ጠቅላይ ፍርድ ቤት ችሎቱን ቢሰይምም የተከሳሾች ጠበቆች እስካሁን መጥሪያ እንዳልደረሳቸው በማሳወቅ አጭር ቀጠሮ እንዲሰጣቸው ጠይቀዋል። ጠበቆች ይግባኝ መጠየቁንም ትናንት በከፍተኛ ፍርድ ቤት በዋለው ችሎት መስማታቸውን ቢያነሱም የአቃቤ ህግ ተወካዮች ከሁለት ቀናት በፊት ሰኞ ጠዋት መጥሪያውን ተከሳሾች በሚገኙበት ማረሚያ ቤት ማድረሳቸውን አንስተው ተከራክረዋል። ግራቀኙን ያደመጠው ፍርድ ቤቱ ለሚያዝያ 15 ቀን በሰጠው ተለዋጭ ቀጠረው ተከሳሾች ከሚገኙበት ቃሊቲ ማረሚያ ቤት በፕላዝማ ተሳትፈው በጉዳዩ የቃል ክርክር ይደረጋልም ብሏል። ለዶቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። ተከታው ዘገባም የፍርድ ቤት ውሎን የሚቃኝ ነው። በቀድሞ የህዝባዊ ወያኔ ሐርነት ትግራይ ህወሓት ከፍተኛ ባለስልጣናት ላይ የተመሰረተውን ክስ የሚያዳምጠው የፌዴራል ከፍተኛ ፍርድ ቤት አራዳ ይግባኝ ሰሚ ችሎት ዛሬ ከሳሽ አቃቤ ህግንና የተከሳሽ ጠበቆችን አከራክሯል። የሁለቱ ወገኖች ሙግት በቀድሞ የህወሓት ሊቀመንበር በአቶ ስብሃት ነጋ የክስ መዝገብ በተከሰሱ 42 ተጠርጣሪዎች ላይ አቃቤ ህግ የቆጠራቸው ምስክሮች በግልጽ ወይስ ከመጋረጃ ጀርባ ይመስክሩ በሚለው አማራጭ ላይ ነበረ። ፍርድ ቤቱ የግራ ቀኙን ክርክር ካደመጠ በኋላ ብይን ለመስጠት ለሚያዝያ 12 2013 ተለዋጭ ቀጠሮ ሰጥቷል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ ከጠበቆቹ አንዱን አነጋግሮ የሚከተለውን ዘገባ ልኮልናል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ሁለተኛ የጊዜ ቀጠሮ ችሎት አቃቤ ህግ የምስክር ጥበቃ አዋጅን መሰረት በማድረግ ምስክሮቼ ከመጋረጃ ጀርባ ይሰሙልኝ የሚለውን አቤቱታውን ተቀብሎት ነበር። የተከሳሽ ጠበቆች ጉዳዩን ወደ ፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት አቤት በማለታቸው ግራቀኙ ቀርበው እንዲከራከሩ በወሰነው መሰረት ዛሬ ሁለቱም ቀርበው ተከራክረዋል። ጠበቃ ታደለ ገብረ መድህን ቀደም ሲል የምስክሮችን ከመጋረጃ ጀርባ እንዲመሰክሩ የፌዴራል መጀመሪያ ደረጃ አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ትዕዛዝ ሰጥቶ ነበር። ይሁን እንጂ ይሄን በመቃወም ይግባኙ ጠይቀን ነበር ጠበቆች እና በዚህ መሰረት ያስቀርባል ተብለው ለአቃቤ ህግ መጥሪያ እንድናደርስለት ታዘ ነበር። በዚሁ አግባብ አቃቤ ህግ መጥሪያ ደርሶት ዛሬ ክርክር አድርገናል። የኛ ክርክር ከመጋረጃ ጀርባ ምስክርነት ሊሰጥ አይገባም፣ ይሄም እንዲህ አይነቱ የምስክርነት አሰማም ነባራዊ የሀገሪቷ ህግና ህገ መንግስት ይጻረራል የሚል ነው። አቃቤ ህግ ደግሞ በበኩሉ ያቀረበው የምስክሮች ጥበቃ አዋጅ ቁጥር 699 ምስክሮች በመጋረጃ ጀርባ መመስከር ይችላሉ የሚል መከራከሪያ ነጥብ ነው ያቀረበው። ስለዚህ ይሄን ክርክር ከተደረገ በኋላ ጉዳዩን መርምሮ ትዕዛዝ ለመስጠት ወይም በይግባኙ መሰረት ባቀረብነው ይግባኝ መሰረት ብይን ለመስጠት ወይም ደግሞ የስር ፍርድ ቤትን ውሳኔ ለማጽናት ለሚያዝያ 12 ተቀጥሮ ይገኛል። ምስክሮች ከመጋረጃ ጀርባ መመስከራቸው የአገሪቱ ህጎችና የተቀበለቻቸው ዓለም አቀፍ ስምምነቶች የሚጻረር ከመሆኑም በላይ መስቀለኛ ጥያቄ በግንባር ለማቅረብ አስቸጋሪ እንደሆነ ጠበቃው አክሏል። እኛ አሁን ምንድነው የተቃወምንበት አንደኛ ከህገ መንግስት አኳያ ነው። የህገ መንግስቱ አንቀጽ 23 ቁጥር 1ና 4 ፍትህ የማግኘት መብት አለ። በኦፕን ትራያል ወይም ደግሞ በፓብሊክ በሆነ ግልጽ ችሎት መዳኘት አለባቸው የሚል መመሪያ ህግም አለ። ከዚህም ባሻገር ኢትዮጵያ የተቀበለቻቸው ዓለም አቀፍ ህጎች አሉ። ከነዚህ ዓለም አቀፍ ህጎች መሀል ICPR አንቀጽ 11 እንዲሁም የአፍሪካን ሂውማን ራይትስ ቻርተር አንቀጽ 14 እነዚህ ፍርድ ቤቶች በግልጽ ችሎት ማስዳኘት አለባቸው ይላል። ከዚህም ባሻገር የመስቀለኛ ጥያቄ ለመጠየቅም በሚቻል መልኩ ነው። አሁን ከመጋረጃ ጀርባ ከሆነ ያው መስቀለኛ ጥያቄ ኮምፖነንቱ አንዱ ፊት ለፊት ነው እያየኸው የአይን ዳይሬክት የሆነ የአይን ኮንታክት ማለት የግንኙነት ይኖራል ስጠይቀውም። በዛው ልክ የምጠይቃቸው ጥያቄዎች ከአይኑም ከፊቱም እያነበብክ የምታነሳቸው ጥያቄዎች አሉ። ስለዚህ እነዚህም የሚያስቀር ነው። እነዚህ የዓለም አቀፍ ህጎችንም የሚያስቀር ነው። ኢትዮጵያ በስምምነት የፈረመቻቸው ህጎችን
የሚያስቀር ነው የሚል መከራከሪያ ነጥብ ነው እኛ ያቀረብነው። ችሎቱ ግራቀኙን ተመልክቶ ብይን ለመስጠት ለሚያዝያ 12 2013 ተለዋጭ ቀጠሮ ይዟል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። ይህ በእንዲህ እንዳለ የባልደራስ ለእውነተኛ ዲሞክራሲ ፕሬዚደንት እስክንድር ነጋና በመዝገባቸው የተከሰሱ ተጠርጣሪዎችን ጉዳይ ለመመልከት ዛሬ ተሰይሞ የነበረው የፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት የቪዲዮ ኮንፈረንስ መሳሪያ እክል ስላጋጠመው ለሚያዝያ 15 2013 መቅጠሩን ጠበቃ ቤተማርያም እስክንድር ለዶች ቬለ ተናግረዋል። ባልደራስ ለእውነተኛ ዲሞክራሲ የተባለው የፖለቲካ ፓርቲ በማህበራዊ የመገናኛ ዘዴ አውታሩ እስክንድር ነጋ፣ ስንታየው ቸኮል፣ አስቴር ስዩምና አስካለ ደምሴ ከፕላዝማ ይልቅ በችሎቱ ፊት በአካል ለመቅረብ ቢጠይቁም አዎንታዊ ምላሽ አላገኙም ሲል ገልጧል። ወደ መጨረሻው ርዕሳችን እናልፋለን። የኢትዮጵያ የካፒታል ረቂቅ አዋጅን የሚቃኘው የኢትዮጵያ የሕዝብ ተወካዮች ምክር ቤት አዲስ በተዘጋጀው የካፒታል ገበያ ረቂቅ አዋጅ ላይ የተለያዩ መስሪያ ቤት ባለሙያዎችን ምክር ዛሬ ሲያደምጥ ነው የዋለው። አርቃቂዎቹ እንደሚሉት አዲሱ አዋጅ ከዓለም አቀፍና ከሀገር ውስጥ ተመሳሳይና ሌሎች ሕጎች ጋር ተጣጥሞ እንዲሰራ ታቅዶ የተረቀቀ ነው። ሀብታቸውን በአክሲዮን ገበያ ላይ የሚያውሉ ባለሀብቶችን መብትና ጥቅም ያስጠብቃል። ቀልጣፋ የሰነድ መዋለ ንዋይ ስርዓትንም ይፈጥራል ባዮችም ናቸው። አስተያየት የሰጡት የፋይናንስ ምሁራን አዋጁ ከጸደቀ ጠንካራ የሂሳብ ያዥ ተቋም፣ የፋይናንስ ጉዳይ ዘጋቢዎች፣ መገናኛ ዘዴዎችና የዘርፉ ትንታኔ ሰጪዎች ተቋማዊ በሆነ መልኩ ሊደራጁ ይገባል ብለዋል። ሰለሞን ሙጬ ዝርዝር ዘገባ ልኮልናል። ረቂቅ አዋጁ የዓለም አቀፉ የካፒታል ገበያ ተቆጣጣሪ ባለስልጣን መስፈርቶችንና የተለያዩ የሀገር ውስጥ ህጎችን ብሎም የሌሎች ሀገራት ህጎችን ዳሶ የተዘጋጀ መሆኑ ተነግሯል። ኢትዮጵያ እስካሁን ይህ የካፒታል ገበያ ስርዓት የላትም። የዚህን ረቂቅ ህግ ዓላማ በተመለከተ በብሔራዊ ባንክ ከፍተኛ የማክሮ ኢኮኖሚ አማካሪ የሆኑት አቶ መለሰ ምናለ ተከታዩን አብራርተዋል። አንደኛ፣ በአክሲዮን ገበያ ላይ ኢንቨስት የሚያደርጉ ባለሀብቶች ወይም ኢንቨስተሮችን መብትና ጥቅም ለማስከበር ነው። አሁን ሰዓት አክሲዮን የገዢዎች ግን መብታቸውን የሚያስጠብቅላቸው የህግ ማዕቀፍ የለም። በተለይም ሲሸጡ የሚሸጡበት የገበያ መድረክም የለም። የሚሸጥበትም ደግሞ ኢንፎርማል በሆነ መልኩ ነው። በፍትሐዊ ዋጋ ነው የሸጡት ወይስ በፍትሐዊ ዋጋ ነው የገዙት የሚለውም ነገር ግልጽ አይደለም። ስለዚህ ይህንን ሁሉ ወደ ህግ ጥላ ስር በማምጣት የህግ ማዕቀፍ በማርቀቅ በገበያው ላይ ኢንቨስት የሚያደርጉ ኢንቨስተሮችን ጥቅም፣ የኢኮኖሚ ጥቅም ማስጠበቅ አንደኛው ዋናው ዓላማ ይሄ ነው። ሁለተኛው ዓላማ የሰነድ መዋለ ንዋይ የምንላቸው የሰነድ መዋለ ንዋይ ስንል እንግዲህ አክሲዮን አንዱ ነው። የዕዳ ሰነድ ሊሆን ይችላል። የተለያዩ ገንዘብ አዘል የሆኑ ሰነዶች፣ በገበያ ላይ ሊሸጡ የሚችሉ ሰነዶች፣ አውጪዎች፣ ይህንን የሚያወጡ የሚሸጡ ካምፓኒዎች እና ገዢዎች እንግዲህ የሚገናኙበትና ፍትሐዊ እና ቀልጣፋ በሆነ መልኩ የሚገበያዩበት ስርዓትን መፍጠር ነው። ሶስተኛ፣ በፋይናንስ ዘርፉ በዚህ ምክንያት ሊጋረጡ የሚችሉ መዋቅራዊ ስጋቶችንም እንደዚሁ ለመከላከል የሚያስችል የህግ ማዕቀፍ መዘርጋት ነው። የካፒታል ገበያ እምነት ላይ የተመሰረተ በመሆኑ ህብረተሰቡን ቀድሞ ማሳመን ይገባል ተብሏል። በተለይ ከአዲስ አበባ ዩኒቨርሲቲ የተጋበዙ አስተያየት ሰጪዎች የአዋጁን አስፈላጊነትና አዘገጃጀት አድንቀው በቀጣይ መሟላት የሚገባቸው ያሏቸውን የተለያዩ ምክረ ሀሳቦችንም አመላክተዋል። የሚሸጠው የሚገዛው ነገር የሚታይ የሚዳሰስ ስላልሆነ ገዢዎች እንዳይጭበረበሩ፣ ዋጋ የሌለው ነገር እንዳይገዙ ጠንካራ የሂሳብ አያያዝና ሪፖርቲንግ ስርዓት ሊኖር ይገባል። ሌላው የአክሲዮን ደላላዎች አሉ ወይ? እነዚህ ኢንተርሚዲሪዎች አሉ ወይ? በሀገሪቱ ውስጥ አቅም ተገንብቷል ወይ? እንግዲህ መንግስት ቀጥሎ በደንብ መስራት ያለበት እዚህ ላይ ነው ብዬ ስለማመን፣ በጣም ጠንካራ ፋይናንሻል ጆርናሊዝም፣ የፋይናንስ ሚዲያ ያስፈልጋል። ብዙ የቴሌቪዥን ጣቢያዎች በየዕለቱ በየማለዳው ገበያ ከመጀመሩ በፊት ለህብረተሰቡ ዋጋን የሚወስኑ መረጃዎችን ማቅረብ አለባቸው። ሌላ ሀገር እንደዚህ ተደርጎ ነው ገበያ የደራው። እንዲሁም አናሊስቶችም ያስፈልጋሉ። ደግሞ እነዚህ የኢኮኖሚክስ ባለሙያዎች፣ የፋይናንስ ባለሙያዎች፣ እውቀት ያላቸው ሰዎች እንደዚህ አይነት ተቋማት ያስፈልጉናል።
ይህ የአክሲዮን ገበያ ላይ ሀብት ፈሰስ የሚያድርጉ ባለሀብቶችን መብትና ጥቅም ለማስጠበቅ ይረዳል የተባለው ረቂቅ አዋጅ ጸድቆ መተግበር ከጀመረ ሊፈታቸው የሚችሉ ችግሮች ምን እንደሚሆኑም አቶ መለሰ ምናለን ጠይቀናቸዋል። አሁን ባለው የአገሪቱ የፋይናንስ ስርዓት ባንክ መር የሆነ ፋይናንስ ስርዓት ነው። ባንክ መር የፋይናንስ ስርዓት ከመሆኑ የተነሳ ገዳቢ ነው። ለምንድን ነው? ባንኮች ገንዘብ የሚሰበስቡት ከቆጣቢ ነው። ቆጣቢው ደግሞ ነገ ሊያወጣው የሚችል ገንዘብ ነው እዚያ የሚያስቀምጠው። ስለዚህ ያንን ገንዘብ ሰብስበው ወስደው የአስር ዓመት ፕሮጀክት ፋይናንስ ማድረግ አይችሉም። ስለዚህ ይህን በማድረጉ ምክንያት የረዥም ጊዜ ፕሮጀክቶችን ፋይናንስ የሚያደርግ የፋይናንስ ስርዓት የለንም እስካሁን ድረስ ባለው ማለት ነው። እሱ ብቻ አይደለም፣ ለቆጣቢውም ደግሞ ለረዥም ጊዜ ለቆጥብ ቢል የሚቆጥብበት በተለይም ደግሞ ፈሰስ ወይም ሊኩዲቲ ኔቸር ያለው የቁጠባ እንትን የለንም። እስካሁን ድረስ ባለው መንግስት መንገድ ፕሮጀክት፣ የድልድይ ፕሮጀክት እንደ አይነት ፋይናንስ ላድርግ ሲል የት ነው የሚሄደው? ውጭ ብድር ነው የሚሄደው። ውጭ ስንሄድ ደግሞ የውጭ ብድር ጫና ይመጣብናል፣ የማክሮ ኢኮኖሚ መዛባት ይመጣብናል፣ የፎሬን ኤክስቼንጅ አሁን ያለው ችግር አይነት ይመጣብናል። ይህንን ለመቅረፍ ግን የካፒታል ገበያ ቢኖረን የ25 ዓመት የሚቆይ ፕሮጀክት ፋይናንስ ለማድረግ የ25 ዓመት የሚቆይ ቦንድ ካፒታል ማርኬት ላይ ሄጄ ኢሹ ላደርግ እችላለሁ፣ ወይም ደግሞ ሼር ልሸጥ እችላለሁ። ይህን በማድረግ እንግዲህ የማክሮ ኢኮኖሚን መዛባትንም አቮይድ ለማድረግ ይጠቅመናል። ስለዚህ የካፒታል ገበያ ሲመጣ ቁጥጥር የሚደረግበት ገበያ ይመጣል ማለት ነው። ትራንስፓረንት የሆነ ገበያ ይሆናል ማለት ነው። የካፒታል ገበያ ረቂቅ አዋጁ በቀጣይ ለሕዝብ ተወካዮች ምክር ቤት አባላት ለውይይት ይቀርባልም ተብሏል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባም። ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። ወደ ሳምንታዊ ዝግጅቶቻችን በቀጥታ ነው የምናልፈው። ለሙዚቃ ፋታ ጊዜ የለንም። ከኢኮኖሚው ዓለም ነው ተከታዩም። ኢትዮጵያ ከአንድ ሳምንት ገደማ በፊት የኢንቨስትመንትና ንግድ ነክ አለመግባባቶችን ለመፍታት የግልግል ዳኝነትና የእርቅ አሰራር ስርዓት አዋጅን አጽድቃለች። አዋጁ ምን ይፈይዳል? በዛሬው የኢኮኖሚው ዓለም ዝግጅት የታክስ ጉዳይ፣ የመሬት ባለቤትነት እንደዚሁም የሰራተኛ ህግጋትን የተመለከቱ ይገኙበታል። የኢትዮጵያ የግልግል ዳኝነትና የማስማማት ማዕከል ዳይሬክተር የሆኑት የጥብቅና ባለሙያው አቶ ሚካኤል ተሾመ እንደሚሉት አለመግባባት ቢፈጠር እንዴት ይፈታል የሚለው ትልቁ ጥያቄ ሆኖ ቆይቷል። በዋናነት ግን የሚጠይቁት የመጨረሻው ጥያቄ አለመግባባት ቢፈጠር የተፈጠረው አለመግባባት በምን መልኩ ሴትል ያደርጋል ወይም እንዴት ኢንፎርስ ይደረጋል የሚል አለመግባባትን ስለመፍቻ የሚሉት አንቀጾች እንዴት ተደርገው ኢትዮጵያ ውስጥ ይፈጸማሉ የሚል ነው። በኢትዮጵያ እስከ ቅርብ ጊዜ ድረስ የግልግል ዳኝነትና የእርቅ ጉዳዮች በንጉሳዊው ስርዓተ መንግስት ስራ ላይ በዋለው የፍትሐ ብሔር ህግ ሲዳኙ ቆይተዋል። ከዚህ በፊት የሚነሱ ጉዳዮች የሚዳኙት በፍትሐ ብሔር ህጉ ነበር። በሁለት መልኩ ነበር አርቢትሬሽን የሚታየው። የመጀመሪያው ሁለት ኢትዮጵያውያን ተከራካሪ በሆኑበት ጉዳይ ገብርን የሚያደርገው ህግ ማለት ነው። ሁለተኛው ደግሞ ኢንተርናሽናል አርቢትሬሽንን በተመለከተ ነው። ኢትዮጵያ ከውጭ ሀገር ባለሀብቶች ከውጭ ሀገር ተቋማት ጋር የምታደርጋቸው ክርክሮች ወይም አንድ ኢትዮጵያዊ ነጋዴ ከሌላ አገር ነጋዴ ጋር የሚያደርገው ክርክር በአርቢትሬሽን እንዲዳኝ ወይም እንዲፈታ ከተፈለገ ገቨርን የሚያደርገው ህግ ወይም ይህንን አርቢትሬሽን የሚያስተዳድረው ህግ ወይም ተቋም የራሱ የሆነ ኤስታብሊሽድ የሆነ የሚሰራበት መንገድ ስላለው በዛ መሰረት ነበር የሚታየው። ከዚህ በፊት መቀመጫቸውን ኢትዮጵያ ያደረጉ ዓለም አቀፍ የግልግል ዳኝነቶች ከዚህ በፊት ተካሂደው ያውቃሉ። ነገር ግን መቀመጫቸው ምንም እንኳን ኢትዮጵያ ውስጥ ቢሆንም በዋናነት ገቨርን የሚደረጉት በውጭ ሀገር ህጎች ወይም በውጭ ሀገር የአሰራር ሲስተሞች ነው። ባለፈው መጋቢት የግልግል ዳኝነትና የእርቅ አሰራር ስርዓትን ለመደንገግ የወጣው አዋጅ በህዝብ ተወካዮች ምክር ቤት ያለ አንዳች ተቃውሞ ጸድቆ ስራ ላይ ውሏል። ይህ አዋጅ በተለይ የኢንቨስትመንትና ንግድ ነክ አለመግባባቶችን ለመፍታት ያለመ ነው። በአዋጁ መግቢያ እንደሰፈረው የግልግል ዳኝነትና እርቅ የተዋዋይ ወገኖችን ወጪ በመቀነስ ምስጢርን በመጠበቅና ልዩ ሙያ ያላቸው ባለሙያዎች በዳኝነት እንዲሳተፉ በማድረግ እንደዚሁም ቀላልና ለተዋዋይ ወገኖች ነጻነት ያለው ስነ ስርዓት ለመጠቀም በመፍቀድ የተቀላጠፈ ውሳኔ ለመስጠት የሚያስችል ነው። ዓለም የነበረችበት የንግድና የኢኮኖሚ ደረጃ በ1960 ዓ.ም ድሮ ሲቪል ኮድ በወጣበት ጊዜ የነበረውና እስከ አሁን ድረስ ያለው እጅግ በጣም ልዩነት አለው። እኛ ሀገር እስከ ዛሬ ድረስ ሲሰራ የነበረው ድሮ አፄ ኃይለሥላሴ ባወጡት የፍትሐብሔር ህግ ነው። በዛ ጊዜ የነበረው የአርቢትሬሽን ኮንሴፕትና አሁን ያለው የአርቢትሬሽን ኮንሴፕት ደግሞ በጣም ይለያል። ብዙ አርቢትሬሽን ላይ የሚነሱ በጣም ኢምፖርታንት የሆኑ ኢሹዎች አሉ። አሁን የወጣው የአርቢትሬሽን ህግ እነሱን ለማካተት ነው ጥረት ያደረገው። እነዚህ ለምሳሌ የተባበሩት መንግስታት ድርጅት ካወጣው አንሴትራል ሞዴሎ ሞዴሎ ማለት ምን ማለት ነው? ዓለም አቀፍ የህግ ምሁራን አርቢትሬሽን ላይ ያሉ ምሁራን ተሰበሰቡና አገሮች አርቢትሬሽን ህግ ሲያወጡ ይህንን ነገር ቢከተሉ ይሻላል የሚል ጋይድላይን ለማስቀመጥ የሞከሩበት ነው አንሴትራል ሞዴሎ የሚባለው። ካልተሳሳትኩኝ የመጀመሪያ የወጣው በ1984
አመት ነው ዴሮፓና አቆጣጥር ማለት እና ከዛ በጀመሩ በየጊዜው እየተሻሻለ አዳዲስ ሲሾች እየተጨመሩበት መጥቷል። እኛ ሀገር ጋር ያለው የፍታብሔር ህግ በሚታይበት ሰዓት አርቢትሬሽን ላይ ያለውን አዲስ ነገር ምንም ለማካተት የተሞከረበት የለም። አሁን ኮምፕሊትሊ ነው የተለወጠው። አዲስ ሞደርን የሆነ ነገር ነው ኢንትሮዲስ ያደረግነው። ብዙ ኢሾች ተነስተዋል። ከዛ በኋላ ኢትዮጵያ ራሱ የኢንቨስትመንት ሴክተሯ ሰርቷል። የኢንቨስትመንት አዳዲስ ሌጅስሌሽኖች መጥተዋል። ብዙ ፔንን የሚያስፈጽሙ ሴክተር መስሪያ ቤቶች ተቋቁመዋል። ብዙ ስቴክሆልደሮች አሉት ማለት ነው። ከኛ ከጠበቆቹ ጀምሮ ወይም ደግሞ የአርቢትሬሽን ተቋም ከምንመራው ሰዎች ጀምሮ እስከ ነጋዴዎቹ ድረስ በጣም ብዙ መሀል ላይ ኢንተረስት ያላቸው ሰዎች አሉ። መንግስት በራሱ ኢንተረስት አለው። ፍርድ ቤት በራሱ ኢንተረስት ሊኖረው ይችላል። እንደውም መንግስት ኢንተረስት ለመኖሩ አንድ ማሳያ የሚሆነው አዲስ በወጣው የአርቢትሬሽን ህግ ላይ መንግስት የግልግል ዳኝነት ተቋም ሊያቋቁም ይችላል የሚል ሁሉ አንቀጽ ተቀምጦበታል። ይህ የግልግል ዳኝነትና የእርቅ አሰራር ስርዓትን ለመደንገግ የወጣ አዋጅ ንግድ ነክ በሆኑ ብሔራዊ የግልግል ዳኝነቶች መቀመጫቸውን ኢትዮጵያ ባደረጉ ዓለም አቀፍ የግልግል ዳኝነቶች ላይና ብሔራዊ በሆኑ የእርቅ ሂደቶች ላይ ተፈጻሚነት ይኖረዋል። ፍርድ ቤቶች በአዋጁ ተለይቶ ከተሰጣቸው ስልጣን በስተቀር በግልግል ዳኝነት በሚታዩ ጉዳዮች ጣልቃ አይገቡም። የኢትዮጵያ የግልግል ዳኝነትና የማስማማት ማዕከል ዳይሬክተር አቶ ሚካኤል ተሾመ እንደሚሉት የግልግል ዳኝነት በአዋጁ መሰረት በሁለት መልኩ ይመራል። የመጀመሪያው ተቋም የሌለውን ተቋም አልባ በእንግሊዝኛው አድሆክ የሚባለው፣ ሁለተኛው ተቋማዊ በእንግሊዝኛ ኢንስቲትዩሽናል የሚባለው። አድሆክ በሚሆንበት ሰዓት ወይም ተቋም አልባ በሚሆንበት ሰዓት ተከራካሪዎቹ ራሳቸው በሚያወጡት የአሰራር ስርዓት መሰረት ለምሳሌ በዚህ ሰዓት እንሰበሰባለን፣ እንደዚህ እንደዚህ ቦታ እንደዚህ እንዲሆን ተስማምተናል ብለው ዝርዝር ጋይድላይን ያወጣሉ። ወይም እከሌ እከሌን ለዳኝነት መርጠናል ብለው ዝርዝር ጋይድላይን ያወጣሉ። ስለዚህ እነሱ ራሳቸው የሚያወጧቸው እንትኖች ይመራቸዋል። እነሱ ግን ይህንን ፕሮሲጀር ወይም ደግሞ የአሰራር ስርዓት ለማውጣት ፈቃደኛ የማይሆኑ ከሆነ አዋጅ ውስጥ የተቀመጡ ዝርዝር ነጥቦች አሉ፣ በነዛ መሰረት ሊመራ ይችላል ማለት ነው። ሁለተኛው ተቋማዊ ነው። ተቋማዊ ማለት ራሱ ተቋሙ ግልግሉ የሚመራበት መንገድ፣ አርቢትሬተር እነማን ሊሆኑ እንደሚችሉ፣ ምን ያክል ክፍያን መከፈል እንዳለበት፣ አስተዳደራዊም ሆነ ለግልግል ዳኞቹ ምን ያክል ክፍያ ሊከፈል እንደሚገባ፣ መቼ ክስ መቅረብ እንዳለበት፣ መቼ መልስ መምጣት እንዳለበት። አንድ አርቢትሬተር በሚመረጥበት ሰዓት ያ አርቢትሬተር ለምሳሌ ኮንፍሊክት ኦፍ ኢንተረስት እንዳለው ከተረጋገጠ እንዴት ከቦታው ሊወገድ እንደሚችል፣ እንዴት መቃወሚያ ሊቀርብ እንደሚችል፣ እንዴት ውሳኔ ሊሰጥ እንደሚችል ዝርዝር ነገር አስቀምጧል፣ ያስቀምጣል ወይም ይይዛል። ለምሳሌ እኛ ተቋም አለው የኢትዮጵያ ግልግል ዳኝነትና ማስማማት ማዕከል፣ ይሄን ነገር ያካታል። ስለዚህ በተቋማዊ ህግ ውስጥ ዝርዝር ደንቦች ይካተታሉ። አዋጁ ለዚህ ለተቋማዊ እንትኖች ምንድን ነው የሚያደርገው? ቫሊዴሽን ነው የሚሰጠው። እንደዚህ አይነት ተቋማዊ ህጎች በሚኖሩበት ሰዓትም ራሱ ተከራካሪዎች እንደዚህ አይነት ተቋማት ጋር ሄደው ጉዳያቸውን ከማቅረብ አይከለከሉም የሚል ቫሊዴሽን ይሰጣል። የእነዚህ የተቋም ህጎች ግን ካለው ከአርቢትሬሽን ህግ ጋር እንዲቃረን አይፈቀድም። የፍቺ፣ የጉዲፈቻ፣ የአሳዳሪነት፣ የሞግዚትነትና የውርስ ጉዳዮች በዚህ አዋጅ ለግልግል የሚቀርቡ አይደሉም። የወንጀልና የግብር ጉዳዮች፣ መክሰር ላይ የሚሰጥ ውሳኔ፣ የሊዝ ጉዳይን ጨምሮ በአጠቃላይ የመሬት ጉዳዮች፣ አስተዳደራዊ ውሎች በልዩ ሁኔታ በህግ ካልተፈቀደ በስተቀር የንግድ ውድድርና የሸማቾች ጥበቃን የመሳሰሉትም በዚህ አዋጅ የሚታዩ አይሆኑም። የማዕድን ስራዎች አዋጅና የነዳጅ ፔትሮሊየም ኦፕሬሽን ፕሮክላሜሽን የሚባል አለ። ፔትሮሊየም ኦፕሬሽን ፕሮክላሜሽን ላይም ማንዳቶሪ ወይም ደግሞ አስገዳጅ የሆነ አርቢትሬሽን ነው ፕሪስክራይብ የሚያደርገው በአዋጅ በህግ ደረጃ። ወርቅ ፍለጋ፣ ወርቅ ለመቆፈር፣ ነዳጅ ለመፈለግ፣ ነዳጅ ለማውጣት ኢትዮጵያ ውስጥ የሚመጡ ኩባንያዎች ኢትዮጵያ ውስጥ መጥተው ከኢትዮጵያ መንግስት ጋር ውል ሲዋዋሉ ለመግባባት የሚፈጠር ጉዳያቸው የሚታየው በአርቢትሬሽን ወይም በግልግል ዳኝነት። ሁለተኛ በኢትዮጵያ ኢንቨስትመንት ኮሚሽን ደረጃ ነው። ኢትዮጵያ የተለያዩ ባይላተራል ኢንቨስትመንት ትሪቲዎችን ትፈርማለች ወይም ለትዮሽ ኢንቨስትመንት ስምምነቶችን ከተለያዩ ሀገሮች ጋር ታደርጋለች። ለምሳሌ አልተሳሳትኩም ከኔዘርላንድ መንግስት ጋር ያደረገች ይመስለኛል። ስለዚህ ከሆላንድ የሚመጡ ኩባንያዎች በአጠቃላይ ኢትዮጵያ ውስጥ ኢንቨስት ለማድረግ ሲፈልጉ ኢንቨስትመንታቸው ገቨርን የሚደረገው በባይላተራል ኢንቨስትመንት ትሪቲ አማካኝነት ይሆናል። ስለዚህ ባይላተራል ኢንቨስትመንት ትሪቲዎች ላይ አርቢትሬሽን የተቀመጠ ነው። ነገር ግን ባይላተራል ኢንቨስትመንት ትሪቲዎች ላይ የተቀመጠው አርቢትሬሽን ዓለም አቀፍ አርቢትሬሽን ነው። ስለዚህ አሁን አዋጅ ውስጥ ምን ማየት ያስፈልጋል ማለት ነው? ዓለም አቀፍ አርቢትሬሽኖች በሚሆኑበት ሰዓት በምን አይነት ሁኔታ ገቨርን ይደረጋሉ የሚለው ነገር ማየት ያስፈልጋል ማለት ነው። ዓለም አቀፍ ሲሆን ምክንያቱም እስካሁን ድረስ ያወራ ነው ክርክሩም ጉዳዩም ያለው ኢትዮጵያ ውስጥ ነው። ይሄ ግን የኢትዮጵያ መንግስት ከሌላ አገር ድርጅት ጋር ሲከራከር ምን ያጋጥመዋል የሚለው ነው የሚመለከተው ወይም ገበርን የሚያደርገው። ፕራይቬትሊ ደግሞ ባለ እንትን አስመጪና ላኪነት ጋር በተያያዘ አርቢትሬሽን ብዙ ጊዜ ፕሪስክራይብድ ነው። የኮንስትራክሽን ክርክሮች በአጠቃላይ በብዛት የሚታዩት ከፍርድ ቤት ይልቅ በአርቢትሬሽን። ስለዚህ
ኮንስትራክሽን አካባቢ እነዚህ ነገሮች ማይጠቀማሉ ያስባሉ። እንደውም አሁን ኢትዮጵያ ብዙ ኮንስትራክሽን ላይ ኢንጌጅ ያደረጋችባቸው ነገሮች አሉ። ኮንስትራክሽኑ በጣም ትልቅ እየሆነ መጣ ቁጥር ኮንትራክቱን በዛው ልክ በጣም ዲቴል እየሆነ ይመጣል እና ዲቴል የሆነ ኮንትራክት ባለ ቁጥር እያንዳንዱ የዲስፒት ሴትልመንት ክሎዝንም ማየት አስፈላጊ ነው። በአዋጁ መሰረት የግልግል ዳኝነት ማዕከል በመንግስት ወይም በግል ሊቋቋም ይችላል። የግልግል ዳኝነት ማዕከላቱን የመቆጣጠር ፈቃድ የመስጠት የማደስ የሚቋቋሙበትን መስፈርቶች የማውጣት ስልጣን ለጠቅላይ አቃቤ ሕግ የተሰጠ ነው። በአዋጁ ዝግጅት የተሳተፉት የኢትዮጵያ የግልግል ዳኝነትና የማስማማት ማዕከል ዳይሬክተር ሚካኤል ተሾመ በኢትዮጵያ ገበያ ለሚሳተፉ የውጭ ባለወረቶች የራስ መተማመንን ይጨምራል ሲሉ ጠቀሜታውን ለዶይቼ ቬለ አስረድተዋል። ኢንቨስተሮች በአገሪቱ የህግ ስርዓት ላይ ወይም ደግሞ ሌጋል ሲስተም ላይ እምነት እንዲኖራቸው ያደርጋል። እኛ አስፈርደን ብንመጣ እንኳን ኢትዮጵያ ውስጥ ለማስፈጸም አንንገላታም ወይም አንቸገረም የሚል አስተሳሰብ ይኖራቸዋል። ስለዚህ በኮንፊደንስ መጥተው ኢንቨስት ለማድረግ ሊበረታቱ ይችላሉ ማለት ነው። በኮንፊደንስ መጥተው ኢንቨስት ያደርጋሉ ማለት ደግሞ ዶላር ይመጣል፣ ኢምፕሎይመንት ኦፖርቹኒቲ የመሳሰሉትን ነገሮች ተያይዘው ይመጣሉ። ኢትዮጵያ የውጭ ሀገር የግልግል ዳኝነት ውሳኔዎችን ለማስፈጸም በጎርጎሮሳዊው 1958 ዓ.ም የወጣው የኒውዮርክ ኮንቬንሽን አባል መሆኑ ተጨማሪ አዎንታዊ እርምጃ እንደሆነ አቶ ሚካኤል ተናግረዋል። በዓለም አቀፍ የግልግል ዳኝነት ቁልፍ ከሚባሉ መሳሪያዎች አንዱ የሆነውን ይህንኑ ስምምነት ኢትዮጵያ ነሐሴ 18 ቀን 2012 ዓ.ም በይፋ ተቀላቅላለች። ኢትዮጵያ የስምምነቱ 165ኛ አባል አገር ስትሆን ከህዳር 13 2013 ዓ.ም ጀምሮ ደግሞ በአገሪቱ ስራ ላይ ውሏል። ስምምነቱ በሌሎች አገሮች በግልግል ዳኝነት የተላለፉ ውሳኔዎች በኢትዮጵያም ገቢራዊ እንዲሆኑ ያደርጋል። በኢትዮጵያ ስራ ላይ የዋለው የግልግል ዳኝነትና የእርቅ አሰራር ስርዓትን ለመደንገግ የወጣው አዋጅ በአገሪቱ ገበያ መሰማራት ለሚሹ የውጭ ባለወረቶች የራስ መተማመንን ያጠናክራል ቢባልም ለመዋዕለ ንዋይ መበረታታት ብቸኛው መፍትሄ እንዳልሆነ ግን አቶ ሚካኤል ተናግረዋል። እንደ ብቸኛ ተደርጎ መወሰድ የለበትም። ለምሳሌ ኢንቨስትመንት ህጉ መሻሻሉ አንድ ነገር ነው። ኒውዮርክ ኮንቬንሽን አባል መሆናችን ሌላ ነገር ነው። በቅርቡ ነው የታክስ ህግ የሚወጣው። የታክስ ህጉ ሞደርናይዝ ለማድረግ መሞከር ሌላ ነገር ነው። ብዙ ፋክተሮች አሉት። አሁን አርቢትሬሽን ህግ ስለተሻሻለ ብቻ ኢንቨስተሮች ሙሉ በሙሉ ይመጣሉ የሚል ፎልስ ፐርሰፕሽን አይደለም ሊኖር የሚገባው። ካሉ ህጎች ወይም ደግሞ ሊኖር ከሚገባው ሌጋል ኢንፍራስትራክቸር ውስጥ አንዱ ዲስፒት ሴትልመንት ነው። ኢንቨስተሮች ሁሉ ጊዜ አርቢትሬሽን የሚመርጡበት ምክንያት አለ። የትም ሀገር ቢኬድ ባይላተራል ኢንቨስትመንት ትሪቲስ ለምሳሌ የሚዳኙት በአርቢትሬሽን ነው። ይህም የሆነበት ምክንያት ፎሬን ኢንቨስተርስ ወይም ደግሞ የውጭ ሀገር ባለሀብቶች በአንድ ሀገር ፍርድ ቤት ተዳኝተን ፍትህ እናገኛለን የሚለው እምነት የትም ሀገር ቢሆን ያነሱ። ስለዚህ እኛ በመረጥናቸው ዳኞች እኛ እንድንመራ በተስማማንበት ህግ ተመርተን የተወሰነው ይወሰን የሚል አመለካከት ወይም አስተሳሰብ አላቸው። ይህ በመሆኑ ነው ወደ አርቢትሬሽን የሚሄድ ቴንደንሲ ያለው ሰው። አርቢትሬሽን አንዱ ኮምፖነንት ነው። ያ መሻሻሉ ምንም ጥርጥር የለውም ለባለ ሀብቶች ኮንፊደንስ ይሰጣቸዋል። ኮንፊደንስ ከሰጣቸው ደግሞ ያው ግራጁዋል የምናየው ነገር ነው የሚሆነው፣ መጥተው ኢንቨስትመንት ማድረጋቸው ያው ነገሮች መመቻቸው። ይህ ታሪካዊ ጉዞ 108 ደቂቃዎችን የፈጀ ሲሆን ያለፈው ሰኞ 60ኛ ዓመቱን ደፍኗል። ከስድስት አስርት ዓመታት በፊት ዩሪ ጋጋሪን በሞስኮ ቀዩ አደባባይ የተቀበሉት ሩሲያንም ለዩሪ ጋጋሪ ክብር ከካርቶንና ከፕላስቲክ የተሰሩ ሮኬቶችን ወደ ሰማይ በመተኮስ በሺዎች የሚቆጠሩ ሰዎች በሳምንቱ መጀመሪያ በሴንት ፒተርበርግ ከተማ የጠፈርተኛውን ቀን ዘክረዋል። በበዓሉ ላይ የታደሙት ቭላድሚር ክራስኪን ከ60 ዓመታት በፊት በተካሄደው የጠፈር ጉዞ መሬት ላይ ሆነው በረራውን ከሚቆጣጠሩ ሰራተኞች አንዱ ነበሩ። የ90 ዓመት አዛውንቱ ከ60 ዓመት በፊት የነበረውን ሁኔታ እንዲህ ያስታውሱታል። በወቅቱ ማለትም ከሚያዝያ 12 ቀን በፊት ጥቂት እንቅልፍ አልባ ሌሊቶችን አሳልፈናል። የዚያን ዕለት በጣም ተጨንቀን ነበር። እውነቱን ለመናገር መተኛት ሳያስፈልገን አልቀረም። ግን ደግሞ እጅግ ተጨንቄ ስለነበር አይኖቼን እንኳን መጨፈን አልቻልኩም። ስራችንን መቀጠልም ነበረብን። በወቅቱ በዩናይትድ ስቴትስ አሜሪካና በቀድሞዋ ሶቪየት ህብረት መካከል በነበረው የርዕዮተ ዓለም ልዩነት የተነሳ ከሚያደርጉት ቀዝቃዛ ጦርነት ባሻገር የህዋ ምርምር ፉክክርም በሀገራቱ መካከል እያደገ ስለነበር ይህ አስደናቂ የዩሪ ጋጋሪን የጠፈር ጉዞ ትልቅ ቦታ የሚሰጠው ነበር። የጋጋሪን ስኬት ሶቪየት ህብረት የህዋ ምርምር እውቀትን ለማሳደግ ከአሜሪካ ጋር ለነበራት ውድድር ወሳኝ ምዕራፍ ቢሆንም ሰርጌይ ኒኪታ ሹክሮቭ እንደሚሉት ተልኮ ሙሉ በሙሉ በታቀደው መንገድ ይሄድ አልነበረም። በወቅቱ ጋጋሪን ከታቀደው ከፍታ በላይ ወደ ምህዋር ውስጥ በመግባቱ
ጉዞው ሊሰናከል ይችላል ወይም የሱን ወደ መሬት መመለስ ሊያዘገይ ይችላል የሚል ከፍተኛ ስጋት አሳድሮ ነበር። የጠፈርተኛው በህዋ ውስጥ ረዘም ያለ ጊዜ መቆየት ደግሞ በሂደት የምግብ የመጠጥና የኦክስጅን እጥረት ሊያጋጥመው ስለሚችል ህይወቱ አደጋ ላይ ሊሆን ይችላል የሚል ሌላ ስጋት ጨምሮ ነበር። ያም ሆኖ ፎስቶካንድ መንኩራኩር ጋጋሪንዛ በሰላም ወደ ምድር ተመለሰች። የደረሰው ግን እንዲያርፍ ከተወሰነለት ቦታ ርቆ በሩሲያ ሳራቶቭ ክልል ውስጥ አንዲት አሮጊትና የልጅ ልጃቸው ድንች በሚቆፍሩበት አንድ ማሳ ላይ ነበር። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኤጀንሲ ዳይሬክተር ዶክተር ሰሎሞን በላይ እንደሚሉት የጋጋሪን ጉዞ ምንም እንኳ በቀዝቃዛው ጦርነት ላይ የተመሰረተ ቢሆንም ንድፈ ሐሳብን ወደ ተግባር በመለወጥ ለህዋ ሳይንስ ያበረከተው አስተዋጽኦ ግን ከፍተኛ ነው። በወቅቱ የነበረው የቀዝቃዛው ጦርነት ነው፣ የአይዲዮሎጂ ጉዳይ ነው ሊሉ ይችላሉ። ነገር ግን ዩሪ ጋጋሪ በወቅቱ የሰራው ስራ ግን ወደ ተግባር ባይገባም በቲዎሪ ደረጃ የህዋ ሳይንስ በተለይ ጥልቅ ህዋ ምርምር በነ አልበርት አንስታይን እንደ ፈረንጆች አቆጣጠር 1950 እና ከዛ በፊት ስለ ኤክስፓንሽን ኦፍ ዩኒቨርስ ትሰፋለች ተጠባለች የሚለው ሰብሮ ዩኒቨርስ በየጊዜው እንደምትሰፋ፣ ሁለተኛ ደግሞ የአንጻራዊ ቲዎሪ ራሱ ቀደም ብሎ የወጣው እና በዛ ዘርፍ ላይ የነበረው የተጀመረው ትላልቅ ምርምሮች እና የኳንተም ፊልድ ኳንተም ቲዎሪ 19ኛው ክፍለ ዘመን ላይ ከድሮ ከክላሲካል ፊዚክስ እየተካ በማሻሻል የመጣው ትልቅ ለህዋ ሳይንስ ምርምር በር ከፍቷል ቀደም ብሎ። ስለዚህ የህዋ ላይ የነበረውን አመለካከት የበለጠ ደግሞ በቲዎሪ ደረጃ አልፎ አልፎ የተቀመጠውን በተግባር ዩሪ ጋጋሪ በግልጽ ነው ያሳየው። የሁለቱ ሀያላን ርዕዮተ ዓለም በሁለቱ ጎራ መከፈል ጋር ተያይዞ ሀገራት ለዩሪ ጋጋሪና ለጉዞው የነበራቸው እይታ የተለያየ ቢሆንም ሶቪየት ህብረት ለቀድሞዋ ምስራቅ ጀርመን፣ ሮሜኒያ፣ ቡልጋሪያና ፖላንድን ለመሳሰሉ የሶሻሊስት ሀገሮች የራሳቸውን የጠፈር ተጓዦች ወደ ህዋ እንዲልኩ ጥረት ታደርግ ስለነበር ለነዚህ ሀገራት የጋጋሪን ዝና ከ60 ዓመት በኋላም አልደበዘዘም። የጠፈርተኛው ንድፈ ሐሳብን ወደ ተግባር የመለወጥ ስራም በአሁኑ ወቅት ከነዚህ ሀገሮች አልፎ ያለምን አመለካከት ጭምር የለወጠ መሆኑንም ዶክተር ሰለሞን ያስረዳሉ። በተግባር ያሳየው ምንድን ነው? ስለ ፕላኔት፣ ስለ ምህዋርን መዞርን፣ ከመሬት በላይ መሄድ በቲዎሪ ደረጃ ቀደም ብሎም ነበር። ያን ግን እሱ ትክክል በወቅቱ የነበረው የዩኤስኤስአር ሲባል የነበረው ይመራ የነበረው መንግስት የሰራው ቁርጠኝነቱ እና ዩሪ ጋጋሪ የሰራው የዓለምን አመለካከትን ነው የሰፈረው። አመለካከት ስል ምንድን ነው? መሆን የማይቻል እንደሚቻል ከዛም የበለጠ መሄድ የሚያስችል መሆኑን ግን ሙሉ በሙሉ አሳይ። ስለዚህ እኔ በዛ በፖለቲካው ቀዝቃዛው ጦርነት አጋጣሚ ስለሆነ ካልሆነ በስተቀር ትልቅ የሆነ ስራ ሰርቷል እና አሁን ላለው ህዋ ምርምር አሁን ላለው ስለ ሳተላይት ስለ ህዋ ላይ የመሄድን ከሱ በኋላ የመጡ ጥልቅ ስፔስ ላይ ምርምርን በአሜሪካንም ይሁን ታዳጊ ሀገራት እንደ ቻይና ሌሎችም በጥልቅ የሄዱበትስ እና ስለ ህዋ አጠቃላይ ስለ ዩኒቨርስ እንድናውቅ በበለጠ ደግሞ ጥልቅ ሁነን እንድንመረመር በአሁኑ ያሉት ከ8000 በላይ ያሉትን ሳተላይቶችን በመሆር ላይ እንድናስቀምጥ ተጠቃሚም እንድንሆን ያደረገው የእሱ በር ነው። እሱ ትክክለኛ ሳይንሱን ያሳየው በተግባር ነው። የቀድሞ ሶቪየት ህብረት በጋጋሪን በረራ ስኬታማነት ለጊዜው አሜሪካን መብለጥ ብትችልም በሶስት ሳምንት ልዩነት ውስጥ ግንቦት 5 ቀን 1961 ዓ.ም አሜሪካ አለን ሸፐርድን ወደ ህዋ መላክ ችላለች። ጠፈርተኛው የኑስ ምህዋር በረራ በማድረግም ሁለተኛ ሰው ሆኗል። በካቲት 20 ቀን 1962 ዓ.ም ደግሞ አትላስ 6 ሮኬትን ይዞ አሜሪካዊ ጠፈርተኛ ጆን ግሌይ ወደ ህዋ ተጓዘ። ግሌይ ከጋጋሪን የበለጠ ምድርን 3 ጊዜ በመዞሩ ክብረ ወሰንን የሰበረ ሲሆን የሶቪየት ህብረትም ከጋጋሪን ጉዞ ከሁለት ዓመት በኋላ የመጀመሪያዋን ሴት ጠፈርተኛ ወደ ህዋ ላከች። ቫለንቲና ተረሽኮቫ ቫስቶክ 6 በተባለች መንኮራኩር ውስጥ ለሶስት ቀናት ያህል ያሳለፈች ሲሆን መሬትን 48 ጊዜ መዞርም ችላለች። ሐምሌ 20 ቀን 1969 ዓ.ም ደግሞ ኒል አርምስትሮንግ እና በዛልድሪን ጨረቃን በመርገጣቸው አሜሪካ የጠፈር ፉክክሩን የበላይነት ያዘች።
በዚህ ሁኔታ የቀጠለው የሁለቱ ሀያላን ፉክክር ለሳይንስ ውድገት አስተዋጽኦ ማበርከቱን ዶክተር ሰለሞን ይገልጻሉ። እንግዲህ አሜሪካ በወቅቱ ከዩሪ ጋጋሪ በኋላ አንዳንድ የትምህርት ስርዓትንም ፈርተሻለች የራሷ የትምህርት ስርዓቱንም የካሪኩለም የዚህ ስርዓቱንም መቀየርና መታየት እንዳለበትም ፈርተሻለች። ሁለተኛው ደግሞ ቴክኖሎጂ ፖዚቲቭ ሆነ ውድድርን መንፈስን ይጠይቃል። አሜሪካን ቢሆን ራሽያ የረሰችው ከዛን ይፈለጠ መሄድ አለበት የሚል አድርጋለች። ነገር ግን ውድድሩን በሁለት ነገር ነው የምናየው። አንደኛው ዋናውና ትልቁ ነገር የሳይንሳዊ መንፈሳዊ ጥሩ ፖዚቲቭ የሆነ ውድድር ነው። እስካሁን ድረስ ዓለም አቀፍ ስፔስ ስቴሽን ላይ ራሽያና አሜሪካ በጋራ ይሰራል። በርካታ በህዋ ዘርፍ ላይ እነ ራሽያና ቻይና አብሮ የሚሰሩባቸው ስራዎች አሉ። ሐሳብን እየተቀያየሩ እንዴት እንደሚደረጉ። ስለዚህ በመንፈስ ህዋ ሳይንስ ያለ ትብብር መሄድ አይቻልም። ስለዚህ ፖዚቲቭ ነው ያሳደረው። ለምን ህዋ ላይ ህጋዊ የሆነ ኦፊሻል የሆነ ህዋን ለሚሊታሪ ለጦር መሳሪያነት ለሌላ ነገር መሞከር በህግ የተከለከለ ነውና ለሰላማዊ ውጤት ለምርምር ግን ገና ያልተነካ ስለሆነ የተጠቀሙበት ነውና ተነሳሽነትን ነው የፈጠረው። ጥሩ መንፈስ የውድድር መንፈስ በመፍጠሩ ዓለም ላይ የህዋን ሙሉ በሙሉ እንድንገነዘብ ግን አድርጎት 1968 ዓመተ ምህረት የሚሰለጥንበት ተዋጊ ጀት በመከስከሱ ከዚህ ዓለም በሞት የተለየው ጋጋሪን ወደ ህዋ በመጓዝ ዛሬም ድረስ የዘለቀውን የሶቪየት ህብረት የጠፈር ምርምር ልዕለ ሀያልነት ሚና አጠናክሯል። የምስራቅና የምዕራቡ ፍጥጫ ማብቃትና የሪዮት ዓለም ልዩነት መደብዘዝ ተከትሎም በዘርፉ የነበረው ፉክክር ወደ ትብብር አድጓል። ትብብሩ በ1980ዎቹ መገባደጃ ላይ ሶቪየቶች ምዕራባውያን ጠፈርተኞችን ሚር የተባለውን የጠፈር ጣቢያቸውን እንዲጎበኙ መጋበዛቸውን ተከትሎ የመጣ ሲሆን በአሁኑ ወቅት የዓለም አቀፍ የጠፈር ምርምር ጣቢያ ጥረቶቹ ትብብር ላይ ያተኮሩ ናቸው። ጣቢያው ከሩሲያና ከአሜሪካ በተጨማሪ የአውሮፓ ህዋ ኤጀንሲ ካናዳና ጃፓንንም ያካትታል። ከዩሪ ጋጋሪን የመጀመሪያው ታሪካዊ የጠፈር ጉዞ በኋላም ወደ ህዋ የሚደረጉ የጠፈር ጉዞዎችም መደበኛ ሆነዋል። ምንም እንኳ የዓለም አቀፍ ግንኙነት መስክ እንደ ቴክኖሎጂው የተለወጠ ቢሆንም የጠፈር ምርምር የኃይልና የክብር ማሳያ መሆኑ ግን አሁንም ድረስ እንደቀጠለ ነው። የዛሬው የሳይንስና ቴክኖሎጂ ዝግጅት የተከታተላችሁትን ይመስል ነበር። ፀሐይ ጫኔ ነኝ። ረጅም ጊዜ በወሰደው በሕዳሴው ግድብ ውዝግብ ላይ ለመወያየት ኢትዮጵያና ግብጽን ጋበዙ። ከጽፈት ቤታቸው በወጣው መግለጫ መሰረት ጠቅላይ ሚኒስትር አብደላ ሐምዶክ ሀገራቱ ከስምምነት ከመድረሳቸው አስቀድሞ የግድቡ ግንባታ እየተፋጠነ መሆኑ አሳስቧቸዋል። የሶማሊያ ፕሬዝዳንት መሐመድ አብዱላሂ መሐመድ ስልጣናቸውን ለሁለት ዓመት ማራዘም የሚያስችል አወዛጋቢ ሕግ መፈረማቸው ተሰማ። ባለፈው የካቲት ወር የስልጣን ዘመናቸው ያበቃው ፕሬዝዳንት መሐመድ እርምጃ የዓለም አቀፉ ማህበረሰብ የማዕቀብ እንጥላለን ማሳሰቢያ ችላ ያለ ነው ተብሏል። ዩናይትድ ስቴትስ ወታደሮቿን ከአፍጋኒስታን ልታወጣ መሆኑን አመለከተች። በቅዷም ላይ ከሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባላት ጋር እንደምትመክርበት ገልጻለች። ዜናው በዚሁ አበቃ።